በብሪታንያ ለንደን የተሰባሰቡ ጥቂት ልሂቃን ኢትዮጵያውያን በመፈቃቀድ ላይ ተመስርተው በዘረጉት የአንድነት ማዕድ ላይ የልዩነት ተረከዛቸውን አነሱ። ወኒ ለማን ኦሮሞን ደመቀ ጃረሜ ሽደቴ ኢትዮጵያ ቢትነሱ ቀ ሁለት ነገሮችን አነሳለሁ። እነዚህም አንደኛ ኦሮሞ ነክቶ ተደራጅቶና ታጥቆ ኢትዮጵያን ማፈራረስ አለበት። ጃረሜ ሽደቴ ኢትዮጵያ ቢትነሱ ቀ ኢትዮጵያ አሸባሪ ቡድን ብላ የጻፈችው ነግ ክፍልፋይ አካላት በኢትዮጵያ ላይ መበታተንን አወጁ። ባሳለፍነው ቅዳሜና እሁድ በተካሄደውና ነጆር መሐመድ ባዘጋጁት መድረክ በህዝቦቿ የጋራ አንድነት ዘመናትን አሳልፋ የኖረች ኢትዮጵያን ስለማፈራረስ በስፋት ይመከር ነበር። ኢትዮጵያ የምትባል ሀገርን ከዓለም ካርታ የመፋቅ ቀቢጸ ተስፋን ያነገቡትና ሀገሪቱን ከመበታተን የዘለለ ግብ እንደሌላቸው በጽሑፋቸው የገለጹት አንድ ምሁርም የቡድኑን ፍላጎት ሲያስቀምጡ ተደምጧል። ኢትዮጵያ ቢትነውት ቆፈት ወደዳችሁም ጠላችሁም ኢትዮጵያ ካልተበተነች በስተቀር ኦሮሞ ሰላም አያገኝም። ቢትነውት ቆፈት ኦሮሞ ነጋከኑ ዘንዳ ያላከለሽ ዜጎቿ አንድነታቸውን አጠናክረው ልዩነታቸውን አክብረው የጋራ ሀገራቸውን የመገንባታቸው መሰረት እየጠነከረ በመጣ ቁጥር በዚህ የጋራ አንድነት ላይ የሾህ ጉዝጓዝ ለመበተን ሲወጠንም ሆነ ሲሞከር ይህ የመጀመሪያው አይደለም። ኦነግ ላለፉት 3 አስርት ዓመታት የኦሮሞ ህዝብ ከሌሎች እትና ወንድሞች ህዝቦች ጋር ሆኖ በደምና ባጥንት ካቆያት ኢትዮጵያ ለመነጠል ብዙ ጥረት አድርጓል። የኦሮሞ ህዝብ ግን መነጠል የሚመኘውን ድርጅት ከራሱ ላይ አስወግዶ ከሌሎች ኢትዮጵያውያን ጋር ምሰሶና ማገር ሆኖ ኢትዮጵያ የተባለችን ሀገር ዘላለማዊነት አረጋግጧል። መቀመጫቸውን በምድር አውሮፓና አሜሪካ ያደረጉ ከህዝብ ርቀውና ተነጥለው ያሉ ጥቂት ልሂቃን ኢትዮጵያዊ ስነ ልቦናን የዘነጉ ከኦሮሞ ህዝብ ፍላጎትም ጋር የተራራቁ መሆናቸውን የሚያሳዩ ተግባራትን እየፈጸሙ ለመሆናቸው አንደበታቸው ማኝ ሆኖ ይስማል። የኦሮሞ ህዝብ መብት ጠያቂ ነኝ የሚሉትና ኑሯቸውን በአውስትራሊያ ያደረጉት ዶክተር ጸጋ ያላርሳ ሲኤቢሲ ከተባለ ሬዲዮ ጋር ባደረጉት ቃለ ምልልስ የሰነዘሩት ኢትዮጵያዊነትን የካደ ማንነትንም የቀበረ ሐሳብ ለዚህ አንድ ማሳያ ሊሆን ይችላል። ኢትዮጵያዊ ማንነት የሚባል የለም። ኢትዮጵያዊ ማንነት ውስጥ ኦሮሞ ኖሮበት አያውቅም። ኢትዮጵያዊ ማንነት የሚባል ነገር ስለሌለ ኢትዮጵያዊ ብሔራዊ ማንነት የሚባል ነገር የለውም። ምክንያቱም የኢትዮጵያ ብሔራዊ ማንነት አማራ ትግሬ ነው። እነዚህ ጥቂት ልሂቃን የኦሮሞ ህዝብ ከሌሎች ህዝቦች ጋር ተባብሮ ካቀናት ኢትዮጵያ ለመነጠል የማንንም ችሮታ ሳያስፈልግ በተፈጥሮ ያገኘውን ኢትዮጵያዊነት ሊገፉ ሲሞክሩም ተስተውሏል። ይሄ ጽንፍ የያዘ አስተሳሰብ አሁን በገሃድ ይውጣ እንጂ የኦሮሞን ህዝብ ከሌላው ህዝብ ነጥለው የመግዛት ህልም ያላቸው ጥቂት ልሂቃን ልብ ውስጥ ካደረ አመታትን ያስቆጠረ ይመስላል። ሰሞኑን በኦሮሞ አክቲቪስትነት ሽፋን የሚንቀሳቀሱ ግለሰቦች አደባባይ ላይ ያዋሉት የማንነት ክህደት በተመሳሳይ አገላለጽ በአቶ ጀዋር እየተቀነቀ ቀኔ መጣሳቤ ነው። አሁን ባለው እኔ ኦሮሞ ነኝ። እኔ መጀመሪያ ኦሮሞ ነኝ። አሁን ያለው ኢትዮጵያዊ የኔን አይነት ሰዎችና የኔን ማንነት ኢንተርቴን ሊያደርግ የሚችል አይደለም። ራሴን በዛውስ ማየት አልችልም። አሁን መቀመጫቸውን አውሮፓና አሜሪካ ያደረገው በጥቂት ልሂቃንም የሚመራው ጽንፈኛ የፖለቲካ ስልት ራስን በራስ የመግደል መንገድን ጀምሯል። በርግጥም የፖለቲካ ስልተ ምቱ ኢትዮጵያን በማፈራረስ የተቃኘ ለመሆኑ የታወቀውን ሀቅ በራሱ አንደበትም መመስከር ጀምሯል። በጠባብነት ብሔርተኝነት ውስጥ ራሱን ከቶ ኢትዮጵያዊነትን የካደው የልሂቃን ስብስብ የማንነት ጥያቄን ጨፍልቆ የሃይላንድነትን የማምጣት ልክፍት ከተጣባው ሌላኛው ስብስብ ጋር አንድ ሆንን ካለ ሁለት ወር አልሞላውም። ከጋራ አጀንዳ ይልቅ የጋራ ጠላት አለን በሚል የምናባዊ ስዕል ጥላ ስር ውስጥ ተፈጥሮ የነበረው ሐሳባዊ ትስስር ቆይታው ሁለት ወራትን አልተሻገረም። በሻቢያ መንግስት ጉያ ውስጥ በአስመራ የሚገኘውና በኢትዮጵያ መንግስት አሸባሪ ተብሎ የተፈረጀው ግንቦት ሰባት መሪ ብርሃኑ ነጋ የማንነት ጥያቄ አንገሸግሸዋል። የማንነት ፖለቲካ አይጠቅመንም። በማንነት ፖለቲካ ላይ ተመስርቶ የተረጋጋ አገር መፍጠር አይቻልም። ከግንቦት ሰባት ጋር ወዳጅነት ፈጠረ የተባለው አቶ ጀዋር ደግሞ የማንነት ጥያቄ ላይ የተመሰረተ ፖለቲካ ነብሱ ነው። ማንነቴ የኔን ያደግኩበትን ማንነት የሚያንጸባርቅ ሁለተኛ ማንነት እስከሌለ ድረስ ዛሬም ነገም ወደፊትም የኔ ማንነት ኦሮሞ ነው። የእነዚህ ሁለት ኃይሎች የተራራቀ አስተሳሰብ እንዲህ ነው። አንደኛው ቡድን ማንነትን የካደ ኢትዮጵያዊነትን ለመመስረት ይታገላል። ሌላኛው ቡድን ደግሞ ኢትዮጵያዊነትን የካደ የራስ ብሔርተኝነትን ለመመስረት ይሯሯጣል። ሀገሪቱን እያስተዳደረ ያለው ኢህአዴግ ደግሞ ለዜጎች የማንነት ጥያቄ መልስ የሰጠ በዜጎች መፈቃቀል ላይ የተመሰረተ አንድነት ያላት ሀገር ከመፍጠር በላይ ለኢትዮጵያ ዋስትና የለም የሚል አቋም የያዘ ነው። የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ሽፈራው ሽጉጤ ከአሁን ቀደም ይህንን መሰረታዊ ሀቅ ክዶ የሚፈጠር ትብብርን ስንዝር መራመድ አይችልም ብለው ነበር። በመጀመሪያ አንድ ሊሆኑ አይችሉም። ጋብቻቸው ወቅታዊ ነው። ይሄ እርኩስ ጋብቻ ለምን ያስፈለገ ከተባለ የጠላት ወዳጅ ነው በሚል ከተቻለ ወቅታዊ ጋብቻ አድርገህ
ጥራትን አስወግደ ህዝብ የምትለው ወስደ ለመበጥበጥ ነው። ከዚህ በፊት በጥላትነት የሚፈላለጉ አመለካከቶችና ተግባራት ስለሆነ እንደኛ ዘላቀው ነው ሊቀጥሉ አይችሉ ለነሱ ይሄን እድል የሚሰጥ ህዝብ ዚያገር የለም። መንግስት ውሎ የማያድር ያለው የሁለቱ ጽንፈኛ ያሎች ትብብር በአሁኑ ወቅት ፍርስርስ ወጥቷል። የኦሮሞ ብሔርተኝነትን በጠባቡ የሚተረጉሙ ኦነግና ከኦነግ የተነጠሉ ቡድኖች የተስፋ መቁረጥ ንዛዜን ማሰማት ጀምረዋል። አፋን ገባቦን ኢትዮጵያ ዲሞክራሲስ ሁንጂ ባጭር ቋንቋ ልንገራችሁ፣ ኢትዮጵያን ዲሞክራሲያዊ ማድረግ አይቻልም፣ ኢትዮጵያን ማፈራረስ ግን ያስፈልጋል። ኢትዮጵያ ዲሞክራሲስ ሁንጂ ኢትዮጵያ ተጨፍሱ ጫላጀር ፎራቡላ እንደማ የኦሮሞ አክቲቪስት ነን የሚሉ ግለሰቦች ሌላ ሽፋን ቢኖሩም ስለ ኦሮሞ ህዝብ በደል እንጮሃለን ባላንደበታቸው ሌላን ስለመበደልና የራስን ፍላጎት ስለመጫን ይሰብካሉ። ኢትዮጵያዊነት የሚለው ቃል ደግሞ ኢትዮጵያውያን እኛን አይቀበሉንም እኛም አንቀበላቸውም። ይልቁኑ ደግሞ አፍተር ኦል እኮ ኢትዮጵያዊ ማንነት ይያሉ እኛ ለኢምፖዝ ሊያደርጉብን የሚሞክሩት ሰዎች በቁጥር ኢትዮጵያ ውስጥ ትንሽ ናቸው። እኛ እኮ የኛንን ብንጭንባቸው ፌር ነው የበለጠ ፌር ነው ከያቱም እኛ የበለጠ ህዝብ ነን ትልቅ ህዝብ ነን። የኦሮሞ ህዝብ ግን እንዲህ ያለ ሐሳብ በውስጡ የለውም። ይሄ ህዝብ የተለያዩ የኢትዮጵያ ብሔር ብሔረሰብ ተወላጅ ሆኑ በሚሊዮን የሚቆጠሩትና ወንድሞቹን በክልሉ ይዞ የሚኖር ነው። ሌላው የኢትዮጵያ ህዝብም በየክልሉ ያሉ በሚሊዮን የሚቆጠሩ የኦሮሞ ተወላጆችን አቅፎ ይዞ እየኖረ ነው። ኢትዮጵያውያን ሻመታትን በዘለቀ ታሪካቸው እንዳሳዩት በምንም ሁኔታ ውስጥ ቢሆኑ አብሮነትና የጋራ አንድነታቸውን የሁላችን የሆነች ኢትዮጵያውንም ለማንም ማሳለፈው ሰጥተው አያውቁም።